የተፈጥሮ ሀብትና ተፋሰስ ልማት የሚፈለገውን ውጤት እንዲያስገኝና የአርሶ አደሩን ተጠቃሚነት ለማሳደግ ቀጣይ ትኩረት የሚሰጠው ተግባር መሆኑን የግብርና ሚኒስትር ድታ ዶክተር ካባውርጌሳ ተናግረዋል እንግዲህ እንደ ሚኒስትር መሳቤት ሁሉ ጊዜ የምናደርገው በየአመቱ የሰራነው ስራዎች እንገመገማለን። ከዛ በኋላ የታዩ ክፍተቶችን እንለያለን። በታዩ ክፍተቶች ላይ ደግሞ የአቅም ግንባታ ስራ እንሰራለን አሁን በዘንድሮ አመት ከያዝናቸው አንዱ ስራዎች የአሰልጣኞች ስልጠና ብለን ብዙን ያሰልጥላል በየአመቱ ግን ታች ወርዶ ከገበሬው ከቀጥታ ግንኙነት ያላቸው የልማት ሰራተኞቹ ጋር ሲደርስ እየቀጠነ እየቀጠነ ነው የሚሄደው አሁን ግን እሱን ለመገልበጥ ነው የፈለገው ታች ነው መስፋት ያለበት እነሱ ናቸው የበለጠ እውቀት ማግኘት አለባቸው ብለን እሱን የአቅም ግንባታ እንሰራለን ነው ሌላኛው እነሱን ለመደገፍ ደግሞ ፕሮጀክቶችን እንቀርጻለን ፕሮግራሞችን እንቀርጻለን ከዛ የሚገኘው ገንዘብ ለአቅም ግንባታውም ይሁን ለሌሎች ቴክኖሎጂ ለማመንጨት ለሚደረጉ ስራዎችም አገልግሎት እንሰጣልን ብለን ያው ያቀናቸው ነገሮች አሉና ይህንን አጠናክረን እንሄዳለን ከገበያ ጋርም ያለው ትስስሩንም እንደዚሁ አጠናክረን እንሄዳለን በተለይ ከህብረስራ ማህበራት ጋር ከነሱ ተቀብሎ ለፋብሪካዎች እንዲያቀርቡ ለትላልቅ ከተሞች ሊያቀርቡ በሚችሉበት ሁኔታዎች ላይም እንደዚሁ አብረን በቅንጅት እንሰራልን ብለን እናስባለን